በአካባቢ የሰላም ጥበቃና በልማት ስራዎች የሚታወቁት የአማራ ክልል ሚሊሻ አባላት የሰላም ጥያቄና ተግባር በቀረበላቸው ጊዜ ፈጥነው የመድረስ ተግባራቸውን ደጋግመው አሳይተዋል። የህወሓት ቡድን በክልሉ አስተዳደር ወሰን አካባቢ የከፈተውን ህገወጥና የአገር ሉዓላዊነት መዳፈር አይገቤ ተግባር በመመከትም የሚሊሻ አባላቱ ኃላፊነታቸውን ተወጥተዋል። ከህግ ማስከበሩ ዘመቻ በኋላም በአካባቢ ሰላም ጥበቃና በልማት ስራቸው ላይ የሚገኙት የደባርቅ ከተማ ሚሊሻ አባላት ህወሓት ፈጽሟለው እያለ ለሚያስተጋባው ህገወጥ ድርጊት በቂ ምላሽ ለመስጠት የሚያስችል ዝግጁነት ያላቸው መሆኑን ተናግረዋል። ጦርነት ለኢትዮጵያ ህዝብ ለአማራ ህዝብ አዲሱ አይደለም። በ69 ሶማሊያ ሲወረው ከዚህ ጎንደር በእግሩ ሂዶ ሚሊሻ ነበር የሚባለው። የሚሊሻ ሰራዊት አገሩን ነጻ ያወጣል። ሚሊሻ የሚለው ስም ቀላል አይደለም፣ ከባድ ነው። ለሀገሩ ለህዝቡ ለሀገሩ አለኝታ ነው። አሁንም ቢሆን ያን ግብ ያን ድል ዛሬም ነገም እንደግመዋለን፣ አንጠራጠርም። ምንም ቢሆን ምንም ለድሩ አንጠራጠርም። አይደለም ወንዱ አይደለም፣ በአሁን ፊት ስንት ትግል የምናውቀው ሌላው ሰው አብሮ እነሱን ድባቅ እንደሚመታ እርግጠኛ ነኝ። የህገ ወጥ ቡድኑ እንቅስቃሴ የተዳከመ መሆኑን ብናውቅም ለአካባቢው ዘላቂ ሰላም የሚሆን ዝግጁነት በማስቀጠልና ለሁሉም ዜጎች የሚውል ተግባር ለመፈጸም ተዘጋጅተናል ብለዋል። የራሳቸውን ህዝብ የሚበሉ ሰይጣኖች፣ እነዚህ አረመኔ ጨካኞች ለእኛ ነገ ስለማይሆኑን እኛ ከአሁኑ ሰዓት ጀምሮ ይኸው ዝግጁ ነን። በቃ ስለዚህ ለጁንታው ተዘጋጅተን ዛሬም ቀንም ተሌትም ብለን ህዝባችን ከጁንታው ከሽፍታው ነፃ ለማውጣት ዝግጁ ነን። ከአባቶቹ የቆዩትን ታሪኮች የሚያከብር በውጭም ሆነ በውስጥ የተነሱን ጠላቶችን የመመከት አገር ሰላም ስትሆን ደግሞ አርሶ የመብላት በአንድ እጃችን መሳሪያ በአንድ እጃችን ማረሻ ይዘን ለአገራችን አገልጋይ የሆነ የሚሊሻ መዋቅር ነን። ከትግራይ ህዝብ ጋር የነበረንን ትስስር ያራራቀውን ህገወጥ ቡድን በመመከት በወደፊት ሂደት ከህዝቡ ጋር በቅርበት ለመኖርም ያላቸውን አስተያየት አክለዋል። የትግራይ ህዝብ እንደ ጠላት እየፈረጅ ነው አይደለም የቆየን እስካሁን። አሁንም የምንፈርጀው አይደለም፣ አንፈርጀውም። በሰላም ለመጣ በሰላም እንቀበለዋለን። የትግራይ ህዝብ ጠላታችን አይደለም። አባት እናታችን ነው፣ ወንድሞቻችን። ጠላቶቻችን እነዚህ አገር የሚበጣጥሱትን የሚቆራርጡትን ግን ለነዚህ ይሄ ሰላም አስከባሪ እንደተዘጋጀ ንቁ እንደሆነ ከጀግናው መከላከያ ሰራዊታችንና ጀግናው ልዩ ኃይላችን ጋር በመሰለፍ የመጣውን ይህን ጁንታ ሌቦች ለመመለስ ዝግጁ ነው። የአማራ ክልል ልዩ ኃይል የሀገር ደጀና መከታ የሆነውን መከላከያ ሰራዊት አሸባሪው ትህነግ ከኋላው በወጋው ወቅት ደርሶ ሰራዊቱን ያዳነ የሀገር ኩራት የሆነ ሰራዊት ነው። ልዩ ኃይሉ አሸባሪውና ሀገር ከሃዲው ጁንታ ኢትዮጵያን ለማፈራረስ አቅዶ ጦርነት ባወጀበት ወቅት በታላቅ ሀገራዊ ስሜትና ወኔ ከመከላከያው ጎን በመሰለፍ ከፍተኛ ድል አስመዝግቧል። የጁንታው ርዝራዥ አሁንም በአማራ ክልልና በሀገሪቱ ላይ ያንዣበቡ የጦርነት ቅስቀሳ መልቀቁን ቀጥሎበታል። ሰራዊቱን በሚለቀቁ የማሸበሪያ ቃላት ሳይበገር ድንበሩን በተጠንቀቅ እያስከበረ ነው። ኮሚሽኑም ለወጣቱ ባቀረበው ጥሪ መሰረት በሁሉም ዞኖች በሀገር ስሜት ከፍተኛ ቁጥር ያላቸው ወጣቶች ወደ ልዩ ኃይል ለመቀላቀል እየተመዘገቡ ይገኛሉ። ለአብነት ያህልም በደብረ ማርቆስ ከተማና ደጀን ወረዳ ወጣቱ በሰልፍ እየተመዘገበ ይገኛል። በተለይም ሴቶች የሀገርን ሰላም ለማስከበር ካላቸው ቁርጠኝነት አንጻር ሴት ልጆቻቸውን ይዘው በመምጣት አስመዝግበዋል። የደብረ ማርቆስ ከተማ ነዋሪ የሆኑት ወይዘሮ ባንቹ አይጠገብ ሰላም ከሌለ ሁሉም ነገር የለም፣ ወልዶ መሳምም የሚቻለው ሰላም ሲኖር ነው በማለት ሴት ልጃቸውን ከከተማው ፖሊስ ጽህፈት ቤት በመውሰድ የአማራ ልዩ ኃይልን ለመቀላቀል አስመዝግበዋል። ልጃቸው ወጣት ሀብታም ጌትሽ በበኩሏ የልዩ ኃይል ፖሊስ ለመሆን ምኞት እንደነበራት በመግለጽ በክልላዊ ጥሪ ምላሽ ለመስጠት መመዝገቧ ደስተኛ መሆኗን ገልጻለች። ልክ እንደ ወጣት ሀብታም ጌትሽ ሁሉ ከአማራ ክልል ሁሉም አካባቢዎች የአማራ ልዩ ኃይል ፖሊስን ለመቀላቀልና የክልሉን ሰላም ለመጠበቅ ብዛት ያላቸው ወጣቶች እየተመዘገቡ ይገኛሉ። ሀገርን ከጠላት መከላከል የአባቶቻችን የጀግንነት ካባ ስለሆነ ወጣቱ ወደ ጀግናው ልዩ ኃይል በመቀላቀል ክልላዊ ጥሪውን ተቀብሎ የበኩሉን ሰላም የማስከበር ኃላፊነቱን እንዲወጣ የአማራ ክልል ፖሊስ ኮሚሽን አሳስቧል። ጥቅምት 24 ለ25 ቅራቅ ላይ ተኩስ ተከፍቷል አሉኝ። እኔም ተሳፍሬ ያው አድባሪያ ከሚባለው ቦታ ነው የነበር ካምፕ ላይ የነበርኩኝ። ከዛ መጥቼ እዚህ ቅራቅር ላይ ወረዳ ላይ ገባነ ስምሪት ተደረገልና እሸቱ የት ሂዶ ነው አልኩኝ። ሂዷል ወደ ጦርነቱ አሉኝ። እሸቱ ማን ነው? እሸቱ ሲሳይ ልጄ ነው የተሰዋ ልጅ። እዛ እኛም በዛ ገባነ። እሱም በዚህ ተኩስ ዋለ። 9 ሰዓት አካባቢ ነው እንትን ተባለ። ወደ 10 ሰዓት አካባቢ ግን ልጅ ቆስሏል ተብሎ ተደወለልኝ። የት ነው ስል ወደ ሆስፒታል ና አሉኝ። ብመጣ ያው
ሞተው ቆየኝ በጨለማ ልጅን ቀብሬ ማታ እዚ ላይ ወረዳ መጥቼ ስገባ በስምሪት ነው መስገባ ዝም ብሎ አትገውም ብሎ ወረዳ ላይ እዚ አሳድሮ ጧት ወደ ወጃውን ተሰጥፍ ያለው በዛን ጊዜ ስንመጣ ግን ወያኔ ሩጦ ሄዷል። እንደነው ይሄ ጉጉት ያሳደረበት ነገር እንግዲህ ልጆች ሲሰዋይተዋል ቶሎ ለመምጣት እንደው የነብየ ይሄን ስሜት ያነሳሳበት ነገር ነው። የሀገር ጉዳይ ነው። ወንድሞቻችን የተያዙት እየተገደሉ እየታሰሩ ለምን ነው? አይ አማራ እናንተ ደግሞ አይደለም እንኳን ቀርቶ አንገረው ነው ደንበሩ ምን አባታችሁ የተባለ ለመገንጠል ሀገራችን ተቆርሶ ሲሄድ አባቶቻችን ያቆዩልን ሀገር አይደለም እንኳን ሀገራችን አገርም የሚገነጠል ሀገር የሚቆርስ ቢሆንም ህይወታችን ለሀገራችን ኢትዮጵያ አባቶቻችን ያቆዩልን ታሪክ እኛም ለልጆቻችን ለመተላለፍ ስለምፈልግ በዚህ ስሜተኛው እኛ ልጄም ቢሞትም ለሀገሩ ነው የሞተ እኔም እንደሞተ አልቆጥረውም ስል በዚህ ነው የተነሳው። በሱ ሞት ግን ቢሞትም በሀገሩ ቢሞትም ህይወቱም ቢያልፍም አያመይም። ሰው በስርቆትም ይሞታል በሌላ ዓላማም በጉንፋንም ይሞታል። በሀገር ጉዳይ ስለሆነ ግን እኔም እንደሱ መሞት አለብኝ በኋላ ከመቀር ብሰዋም የዛን ጊዜ ደስተኛ ነኝ ነበርኩኝ። እኛ መተናል ተመለሱ ተውሎ ምክርና ጽናት ተሰጠ። እኔም የልጃ ጎበር ሰፊያ ጎበር ልጁ በመሞቱ በጣም ነው ህዝብ ያዘነ። በዛ ሂጀ አጎበር አውጥቼ እንደገናም ሂጃለሁ ስኮልቃይትም ሂጃለሁ ግን እየሸሸ እየተሸገረ መቀሌ እንትን ተከዚያ ተሻግሮ ከተባለ ግን ወደ ቦታዬ ተመልሻለሁ። በርግጥ በነሱ ኃይል በገንዘብ የተሰለፈው ኃይል ተሰውቷል። እዚህ ወንድሞቻችን ናቸው የወልቃይት ልጆች የጠገዴ ልጆች ናቸው እዚህ ወድቀው የቀሩ በምን በገንዘብ እነሱ በገንዘብ በመሳሪያ ተታለው ነው። የኔ ልጅ ግን ለሀገሩ ነው የተሰዋ በገንዘብ ሳይሆን ብዙ ላም ብዙ ፍየል ብዙ ንብረት ጥሎ ነው እዚህ የተሰዋ። በመሰዋቱ ግን የነሱ ወድቀው ሲቀሩ የኔ ልጅ በሀገሩ ታሪክ ሲወሳ ግን በጣም ነው ስሜተኛ ደስተኛ ነኝ። እንደሞተም አልቆጥረውም። እኔም የሱ ድል ባገኘው በጣም ደስተኛ ነኝ። እንደዚህ በሀገሬ በወንዜ በክብር ብሞትም አላገኘው በገንዘብም ተገዝቶም አይገኝም እንኳን ቀርቶ በጣም ነው ደስ የሚለኝ። ለእኔ ቀረብኝ ልጁ ደግሞ የያዘውን ንብረት ሳይበላ መቀዘፉ በሱ ትንሽ ያው አዝናለሁ። በህይወቱና በታሪኩ ግን እንደዚህ ያለ ልጅም የኔ እድልም እንደሱ ካገኘሁት በጣም ደስተኛ ነኝ ብዬ ማስበው። ሰጥተናቸዋል፣ ደንበራችን አስከብረናል። እዚህ ሌላ ካሁን በኋላ ሌላም ሆነ ለሀገራችን አገራችን ጠንክረን እንድንጠብቅ ነው ምኞታችን እንጂ ሌላ የምናስበው ሀሳብ የለንም። በደቡብ ወሎ ዞን የሚገኘው ወረባቦ ወረዳ አፋር ክልልን ጨምሮ ከሰሜን ሸዋና ኦሮሚያ እንዲሁም ከሰሜን ወሎ ዞኖች ጋር ይጎራበታል። በወረዳው እንደ ድብደባ፣ ስርቆትና ግድያ የመሳሰሉት ዋና ዋና ወንጀሎች ይፈጸማሉ። በተጨማሪም ህገወጥ የሰዎች ዝውውር፣ ህገወጥ የጦር መሳሪያ በስፋት የሚንቀሳቀሱበት አካባቢ ነው። ያነጋገርናቸው የወረዳው ነዋሪዎች እንደገለጹት በወረባቦ ወረዳ የሚገኙ የፖሊስና ሚሊሻ አባላት በጋራ ተቀናጅተው በመስራታቸው የሚፈጸሙ ወንጀሎችን ማቆም ባይቻልም መቀነሳቸውን ገልጸዋል። በጸጥታው በኩል በብዙ ከአፋር ክልል ጋር በሚገናኝ በኮንትሮባንድ ዙሪያ የሚሰሩ ስራዎች አሉ፣ በህገ ወጥ የሰዎች ዝውውር ጭምር። እነዛን ሌት ከቀን በመስራት ላይ ስለሆኑ ህገ ወጥ የጦር መሳሪያ በከፍተኛ ከሚገባባቸው ወረዳዎች አንዱ ወረባቦ ነው። ስለዚህ አንደኛ ከባቲ ጋር የተያያዘ እንትን አለው፣ ሁለተኛ ከአፋር ክልል ወደ መሀል ወደ ደሴ አካባቢ ወደ ተለያዩ ከተሞች የሚገባውን የህገወጥ የጦር መሳሪያ ዝውውር በከፍተኛ ቁጥጥር ደከመን ሰለቸን ሳይሉ ፖሊሶች እያገለገሉ ይገኛል። ሌሎችም የጸጥታ አካሎች የጸጥታ ሚኒሻ አካላቶች እነሱም ጋር በኬላ በፍተሻ የሚሰሩበት አጋጣሚ አለ። ፓትሮል የሚወጣበት አጋጣሚ አለ፣ በጥቆማና በራሳቸው ድንገታዊ ፍተሻ በሚያደርጉበት ሰዓት። ስለዚህ የጸጥታው ሁኔታ በጣም ጥሩ ነው። ከዚህ የበለጠም መስራት ይጠበቅባቸዋል ብዬ ገምታለሁ እኔ በራሴ። ህገወጥ ያው ዝውውር የሚባሉት ያው ከአፋር ክልል ጋር በሚመጡ ሰዓት ነው። ያው ህብረተሰቡም ጥቆማ በማድረግ የተለያዩ ያው የሸቀጣሸቆችና እነዚህት እንደ ተለያዩ ስኳር የተለያዩ ነገሮች አሉ፣ እነዛ ይያዛሉ። የጸጥታው ኃይል ያው ከወረዳው አያሳልፍም። እዚሁ በመያዝ የተደራጀ ያል ስለሆን በየቦታው ኬላ ስላላቸው ጥበቃው በፖሊስም በኩል ሆነ በሚሊሻ በኩል በየቀበሌው ከቀበሌ ጀምሮ የተደራጀ ስለሆነ የጦር መሳሪያ እስካሁን ደረጃ ድረስ ቢያዝም ያው በጸጥታ ኃይሉ ጥቆማ ይያዛሉ። እየተያዙ ያው ወደ ህግ ደረጃ ይቀርባሉ እንጂ
ያው ጸጣው በዳም ደህና ነው በወረባቦ ደረጃ አስተሁን ደረጃ ባለው ደረጃ ጥሩ ደረጃ ላይ ነው ያለው በየነማ ያለብረሰቡ ተሳትፎ እንጂ ለመከላከል አይቻልምና የወረባቦ ወረዳ የጸጣ አካላት ከሚያከናውኑት የቅርመ ወንጀል መከላከል ስራ በተጨማሪ የወረዳው ኗሪዎች ከጎናቸው በመሆን አስፈላጊውን ድጋፍ ማድረግ የጸጣ ኃይሉ አጋዥ መሆናቸውንም ተናግረዋል። ህብረተሰቡ ወንጀለኞችን አጋልጦ የመስጠት እንተናለው ጥቆማም ያደርጋሉ ወጣቱ ህግ ወጦችና ጸጉሮ ልውጦችን ለፖሊስ አካላቶች ይጠቁማል ለተለያዩ የጸጥታ አካሎች ይጠቁማል እነዛም የመጠየቅና ከየት አካባቢ እንደመጡ የማድረግ ስራ ይሰራል ወረዳውም የጸጥታ አካሉ ከህዝብ በተሰጠው ጥቆማ መሰረት ማለት ነው ስለዚህ እየተከታተልንኛ ምን አይነት ሰዎች ናቸው ከየት ነው የመጡት አዲስ ሰው ስናይ የመጠቆምና ለጸጥታው አካል የተለየ ኢንፎርሜሽን በመስጠት የጸጥታ አካሉን በተሰጠው ጥቆማ መሰረት መጥቶ እነዛን ጸጉረ ልውጥ የተባሉ ሰዎችን የማያዝና የመጠየቅ እንተናላቸው ብዬ አምናለሁ። እኛ ያው በያለንበት ኬላ አካባቢ ላይ ተራ እየተጠበቀ ተራውን በኬላ ተዘርግቶ በኬላ ላይ ቀበሌው አመራሩ ሚሊሻ ፖሊስ ጋር በማጋራት ያው በጋራ ሆነን እየተጠበቅን ነው ወረዳውን ላይ ያለውን ነገር በሚገባ ሰዓት ጸጉረ ልውጥ ሰው ከመጣ ተቆመን ወደ ፖሊስ አካልና እናሽዛለን ከዛ ምርመራውን በነሱ በኩል እንዲካሄድ እናረጋለን ዙሮ ዙሮ ተበቃውም ጥሩ ተበቃ ላይ ነው ያለውና በፖሊስ በኩል ብዙ የሚመሰገን ነው እንጂ ያለው ያው ደረጃ ነው ብለን ነው እኛም እናስበው ፖሊሶቻችን። የወረባቦ ወረዳ ፖሊስ ጽፈት ቤት ኃላፊ ዋና ኢንስፔክተር ሰይድ አብዱ በበኩላቸው የጸጥታ አካላቱ ውጤት ያገኙባቸው ቅንጅታዊ ስራን አጠናክረው ይቀጥላሉ ብለዋል። በቅርመ ወንጀል መከላከል የ2013 ዓመተ ምህረት ከነውንም በስራቸው ህብረተሰቡን አሳትፈው በመስራታቸው በተለይም ህገወጥ ንግድንና ህገወጥ የጦር መሳሪያን በመቆጣጠር በኩል ውጤታማ ስራዎችን መስራታቸውን ጠቅሰዋል። ህብረተሰቡ በማህበረሰብ አቀፍ ፖሊስ አገልግሎት አማካኝነት በየአካባቢው አደረጃጀቶችን በመጠቀም የጸጥታ ኃይሉ አጋዥ እየሆነም በማገልገል ላይ እንደሚገኝ ዋና ኢንስፔክተር ሰይድ አብዱ ገልጸዋል። የጸጥታ አካላቱ በቅንጅት ስራቸውና ከህብረተሰቡ ጋር በጋራ በመስራታቸው በ2013 ዓመተ ምህረት በወረባቦ ወረዳ ወንጀሎች መቀነሳቸውን ኃላፊው ያስረዳሉ። አጠቃላይ ወንጀል ያው መፈጸም ያለበት በከተማ እና በገጠር ብለን ነው የለየነው። አጠቃላይ በገጠር ቅዳችን 83.5 ሲሆን ክንውኑ 51 ነው። ልዩነት በቁጥር 25 ነው። ይሄንንም ወደ 32.37% ቀንሷል። አጠቃላይ ወንጀል ስንመለከት ማለት ነው 32.3% አጠቃላይ ወንጀል ቀንሰናል። ጠቅላላ ወንጀል በገጠር እቅድ 161 ነው ቅዳችን ይፈጸማል ብለን ያቀርነው። ክንውኑን ስንመለከተው 156 ነው። ልዩነት በቁጥር 161 ሲቀነስ 186 በፐርሰንት 38.92% በመቀነስ ያሳያል። እና አጠቃላይ ወንጀል ስንመለከት የቀነሰንበት ሁኔታ ነው። እየተሰሩ ያሉ ውጤታማ የስራ ተሞክሮችን አጠናክሮ በማስቀጠል በቀጣይ የስራ ጊዜያት ለተሻለ ስራ ትኩረት ሰጥቶ እንደሚሰራም ኃላፊው አስታውቀዋል። በሀገሪቱ ሽብርና ብጥብጥ በመፍጠር ሀገርን የማፍረስ አላማን ያነገበው አሸባሪው ህወሓት በአማራ ክልል ልዩ ኃይል ፖሊስ ሚሊሻና የሀገር መከላከያ ሰራዊት ተሸንፎ ውሎና ዳሩን በዱር በገደሉ ካደረገ ወራቶች ተቆጥረዋል። አሁን ደግሞ መንግስት ለትግራይ ህዝብ የሰጠውን የጥሞና ጊዜ አጋጣሚ በመጠቀም እንደ ቀበሮ ተቀብሮ ከተደበቀበት ጉድጓድ በመውጣት ከአማራ ክልል ጋር ማወራረደው ሂሳብ አለ በማለት ዳግም ላይመለስባቸው የተዘጉ ሰነዶችን በማነሳ ሳሳት ጦርነት እያወጀ ይገኛል። ሌባ ላመሉ ዳቦ ይልሳል ሆነና ነገሩ አሸባሪው ህወሓት የለመደውን ውሸት ቢደሰኩርም የአማራ ክልል ልዩ ኃይል ፖሊስና ሚሊሻ እንዲሁም መከላከያ ሰራዊትና ህብረተሰቡ የተለቀቁ ወሰኖችን ጨምሮ የክልሉን ሰላምና ደህንነት በንቃት በተጠንቀቅ እየጠበቁ ይገኛሉ። ታዲያ በወሰንና ክብሩ አይበገሬው የአማራ ክልል ልዩ ኃይል ፖሊስ በተሻለ መልኩ ለማጠናከር ከሰሞኑ በአማራ ክልል ሁሉም አካባቢዎች ወጣቶችና ሌሎች የህብረተሰብ ክፍሎች የመመዝገብ
የማስመዝገብ ስራ ተጀምሯል። ይህ ተጠናክሮ እንዲቀጥል ህብረተሰቡም የአማራ ክልል ልዩ ኃይል ፖሊስን ለማጠናከር የሚያደርገውን ድጋፍ እንዲያጠናክር የአማራ ክልል ፖሊስ ማርሽ ባንድ በባህር ዳር ከተማ ዋና ዋና ጎዳናዎች በመንቀሳቀስ የተለያዩ ጣዕመ ዜማዎችን በማሰማት የቅስቀሳ ስራዎችን ከሰሞኑ ሰርቷል። እነዚህ የአማራ ክልል ፖሊስ ማርሽ ባንድ አባላት በቅስቀሳ ስራቸው እንደተናገሩት አሸባሪው ህወሓት ከደረሰበት ሽንፈት በመነሳት አልሞት ባይ ተጋዳይ ሆኖ አማራ ክልልንም ሆነ ሀገርን በማፈራረስ የስልጣን ጥማቱን ለማርካት የሚያደርጋቸው ምኞቶች እንደከዚህ ቀደም ሁሉ የህልም እንጀራ ሆነው ይቀራሉ። ቀደም ሲል በጉልበት የወሰዳቸው የወልቃይትና ራያ አካባቢዎችን ከዚህ በኋላ እንዳይመለስበት ሁሉም የአማራ ህብረተሰብ አንድ ሆኖ ሊታገል ይገባል ብለዋል። ለዚህ ደግሞ ወጣቱ ሰዎች የአማራ ልዩ ኃይል ፖሊስን በመቀላቀል ትግሉን ማቀጣጠል ሲገባቸው ቀሪው የህብረተሰብ ክፍል ደግሞ የሚተበቅበትን ሁሉ ድጋፍ በማድረግ ለወሰንና ክብሩ ዘብ ሊቆም ይገባል ብለዋል። ካፈረ ተነሶ አማራን የሚወጋበት አቅምና ወኔ ሊለው ቢሆንም ይህንን ለመመከት እስከመቼም ጊዜ በላይ በቂ ዝግጅት አድርገናል። ደረው የአማራ ህዝብ በግንባር በመሰለፍ ደጀን በመሆን የተቃጣበንን አደጋ ለመመከት እንዲሰለፍ ታሪካዊ ጥሪያችን እናስተላልፋለን። የአማራ ክልል ፖሊስ ማርሽ ባንድ አባላት ካላቸው የኪነ ጥበብ ሙያ በተጨማሪ በመደበኛው ፖሊሳዊ ሙያቸው ወደ ትግል ስፍራቸው በመንቀሳቀስ እስከ ህይወት መስዋዕትነት ለመክፈል ዝግጁ መሆናቸውን ገልጸዋል።